ሰላም ጤና ይስጥልኝ። ሰላም ነኝ። ሰላም ያስኮ ልጅ ዛሬ በሌላ ቪዲዮ መጥቻለሁ። ይዤላችሁ የመጣሁትን ቆንጆ የአልጫ ወጥ አሰራር ነው። ቆንጆ አድርገን በጣም በቀላሉ ግን አድርገን እንሰራለን። ለዚህ ቤተሰብ አዲስ ከሆናችሁ ቤተሰብ መሆናችሁን አትርሱ እላለሁኝ። እንዲሁም የደውላ ምልክት መጫናችሁን አትርሱ እላለሁኝ ማለት ነው። ሼር ለምታደርጉ ላይ ለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ እላለሁ። ያው እንደምታዩትኝ ሽንኩርቴን አድርጌ በደንብ አድርጌ እሳት አስመተዋለሁኝ ማለት ነው። ዘይት ትንሽ ከስር አድርጌያለሁኝ፣ ግን የሚያንሰኝ ስለመሰለኝ ውሃ ከጨረሰ በኋላ ደግሞ ትንሽ አደርግበታለሁኝ ማለት ነው። እንትን እንዳይልብኝ ምንድን ነው እንዳይይዝብኝ ወይም እንዳይደርቅብኝ ማለት ነው። ስለዚህ በደንብ አድርጌ በዘይቱ አድርጌ በደንብ አድርጌ ጥብስ አደርገዋለሁኝ ማለት ነው። በተቻለ መጠን ሽንኩርቱ በጣም ትትት አይልም፣ ግን ደግሞ በደንብ ጥብስ መደረግ አለበት። እንደሱ ነው ያደረኩትኝ እኔ ማለት ነው። እንደምታዩት ቆንጆ ሆኖልኛል። አሁን ደግሞ ነጭ ሽንኩርት አድርጌያለሁኝ ማለት ነው። አንድ የሾርባ ማንኪያ የሚሆን ነጭ ሽንኩርት አድርጌያለሁኝ። እሱኛውን ደግሞ በደንብ አድርጌ አቁላለሁኝ እና ከዛ ደግሞ ሌሎችን ግብአቶች ደግሞ እንጨምራለን ማለት ነው። ታዩታን ቆንጆ ሆኖልኛል። ነጭ ሽንኩርቴ ማብሬ አድርጌ ጥብስ አድርጌዋለሁኝ። አሁን ደግሞ አንድ የሾርባ ማንኪያ የሚሆን እርድ አድርጌበታለሁኝ። እርድን ደግሞ ትንሽ ያው ከለሩን ቆንጆ ያደርግልናል፣ እንዲሁም ደግሞ ጣዕሙን ቆንጆ ያደርገዋል ማለት ነው። ስለዚህ እርድን ደግሞ ቆንጆ አድርጌ አብሬ አሸዋለሁ ማለት ነው። ቅልል አድርገን ነው የምንሰራው። በጣም በቀላሉ የበግ ስጋ የምትጠቀሙ ከሆነ በጣም በቀላሉ የምንጨርሰው፣ እንዲሁም የበሬም ሲሆን ደግሞ እንደዛው ማለት ነው። ቀስ ብለን ነው የምንሰራው። ሽንኩርታችን እንደዚህ ቆንጆ ሆኖልናል። አሁን ደግሞ ያዘጋጀሁትኝ አጥንት ያለው እንዲሁም ትንሽ ስጋ ያለው ስጋ አዘጋጅቻለሁኝ ማለት ነው። ስለዚህ እሱን ደግሞ በደንብ አድርጌ ጥብስ አድርገዋለሁ አብሬ እኔ አጥንት ያለው ተጠቀም ያለውኝ ያው ሁሉ ጊዜ የታወቀ ነው። አጥንት ያለው ካረግን ጣዕሙ ቆንጆ ያደርግልናል ማለት ነው። ስለዚህ የግዴታ አጥንት መኖር የለበትም፣ ቤታችሁ ባላችሁ ስጋ መስራት ይቻላል ማለት ነው። ስለዚህ እንደዚህ አድርገን ደግሞ በደንብ አድርገን ስጋችንን አብረን እናቁላላለን። በደንብ እሳት እናስመተዋለን ማለት ነው። እንደምትመለከቱትኝ እኔ ማጂ ጨምራለሁ፣ አንድ ማጂ ማለት ነው። አለመጨመር ትችላላችሁ፣ ግን እኔ ስለምወደው ፍሌቨሩን ወይም ጣዕሙን እንደዚህ አልጫ ላይ ስለምስሰራ አደርጋለሁ ማለት ነው። አንድ ቺክን የዶሮ ማጂ አንድ ጨምራለሁ ማለት ነው። ስለዚህ ስጋችንም እንደምታዩት ቆንጆ ሆኖልናል። ሽንኩርታችን ማብሮ ቆንጆ ተቆላልቶልናል ማለት ነው። ስጋችን እንደምታዩት አልጫችን በደንብ እየተንተከተከ ነው። እሳቱን ከፍ አድርጌ ነው መጀመሪያ እንዳልኳቸው የጀመርኩት። ስለዚህ መጀመሪያ እሳቱን ከፍ አድርጌ በኋላ በደንብ ከፈላ በኋላ ቀነስ አድርገን ደግሞ እናስመተዋለን ማለት ነው። ስለዚህ ይሁን እንደዚህ ቆንጆ ሆኖልኛል። ተመልሰን ሲደርስ እንገናኛለን ማለት ነው።
ስለዚህ አሁን ማጂ ስለጨመርኩኝ እንዳበዛብኝ ትንሽ የጨው ብቻ አደርጋለሁ ይሄ ማለት ነው መቅመሳችሁን አትርሱ መጀመሪያ ማጂ ስላደረግን ያው ጨው ማነስ ስላለው ማጂ እንዳበዛብን ማለት ነው ስለዚህ ይሄው ቆንጆ ሆኖልናል ቅቅላችን ያለቀ ነው ቀስ ብዬ ጥጆአለሁ ደግሞ ከዛ ደግሞ መጨረሻ ላይ ምን እንደሆነ አብረን እናያለን ማለት ነው ተመለከቱት ቆንጆ ሆኖልናል ቅቅላችን እኔ ቂቤ ጨመረበታለሁ ያው ካላችሁ ነው ምንም ችግር የለውም ባይጨመረበትም ግን ያው የበለጠ ጣዕም ቆንጆ አድርግልናል ቂቤያችንን ጣላ አድርገን ያው በዚህ መልኩ ጨርሻለሁ ቆንጆ ሆኖልኛል አሪፍ ተንተክትኮልኛል ማለት ነው ስለዚህ ልጆቻችሁ ማይበሉ ደግሞ ከሆነ ቃሪያ ማረክ ይቻላል ቆንጆ ጣዕም ይሰጥልናል ስለዚህ ያው እንደዚህ አድርገን ተፈልግነው ሰዓት በጣም ባጭር ሰዓት ነው የምንሰራውና ስለዚህ እንደሱ አድርገን ቀለል አድርገን መስራት እንችላለን ማለት ነው የዛሬ ቪዲዮ ይሄን ይመስላል እንደወደዳችሁት ባለሙሉ ተስፋ ነኝ በሌላ ቪዲዮ መጣለሁኝ ከወደዳችሁት ላይክ ማድረጋችሁን አትርሱ እንዲሁም ደግሞ ዩቲዩበሮች ደግሞ ሼር ማድረጋችሁን አትርሱ ከወደዳችሁት እንላለሁኝ አመሰግናለሁ መልካም ሁሉ ተመኘውላችሁ